በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን የአባቶቻችን በአብርሃምና በይስሐቅ ያዕቆብም አምላክ እግዚአብሔር ፈቃድ ተጋድሎውን የፈጸመ ቅዱሳን ወንድሞችን በጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በማመንና ቅድስት ቃሉን በመስበክ የሚያጸናቸው መስተጋድል የንዑድ ክቡር ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስን ወርሃ ሰኔ 17 የሚጸለይ ዜና ገድሉን እናገራለን። የቀዳሜ ሰማዕት ንዑድ ክቡር ቅዱስ እስጢፋኖስ አማላጅነቱና አምላኩ ይቅርታም ከሁላችን ሕዝበ ክርስቲያን ይሁን ዘወትር በየጊዜው በየሰዓቱ ለዘላለሙ አሜን። ዳግመኛም ተነስቼ በምህላና በጾም እግዚአብሔርን እያመሰገንሁ የአምላኬ እግዚአብሔር ፈቃዱ ሆኖ አባት ገማልያል 3 ጊዜ ወደ እኔ መጥቶ እንዲገለጽልኝ በጾም በጸሎት ምህላን ይዤ ሰነበትሁ። ጌታዬ አባት ገማልያልም በዚያችው ሰዓት በዕለተ ዓርብ ተገልጦ እየተቆጣ እስከ ዛሬ ድረስ ለምን ዝም አልህ? ለሊቀ ጳጳሱ ቅዱስ አባ ዮሐንስ ትነግረው ዘንድ ስለምን አልሄድህም? እነሆ እግዚአብሔር በዓለም ካሉና በገዳም ውስጥ ከዘጉ ሁሉ ይልቅ ለአንተ ገልጾኛልና። አሁንም ወጥተ ለሊቀ ጳጳሱ ቅዱስ አባ ዮሐንስ ካልነገርኸው የማታውቀው ነገር እንደሚያደርስብህ ወቅ አለኝ። እኔም ጌታዬ አባት ገማልያል ሆይ ቃልህንስ አላቃለልሁም፣ ነገር ግን ስለ ደግነትህ አስቀድሜ 3 ጊዜ እስክትገለጽልኝ ያልሁትን እየጠበቅኩ ነውና ይቅር በለኝ። እንግዲህ ወዲህስ ያለ ምክንያት ወጥቼ እናገራለሁ አልሁት። ይህንንም ራእይ ለሊቀ ጳጳሱ ቅዱስ አባ ዮሐንስ ነገርሁት። በዚህም ጊዜ ሊቀ ጳጳሱ ቅዱስ አባ ዮሐንስ ይህንስ ካየ በዘመናችን ይህ ከተገለጸልህ አንድ ወይፈንና ጥማድ በሮችን እፈልግ ዘንድ ይገባኛል፣ ለአንተም ፍቅርን እተውልሃለሁ አለኝ። እኔም በዚች በሦስተኛይቱ ራእይ እርሻውን የማርስበት ወይፈን ሳይኖረኝ እርሻውን ለእኔ ምን ይሆነኛል ስል መለስሁለት። እርሱም በአገራችን በሚጎተት መንኮራኩራት ያርሱበታል፣ ለትልቅ መንኮራኩርም አንድ ወይፈን ብቻ አይቻለውም። እርሱ ይልቅ በሜዳ ውስጥ ከአንተ ዘንድ ይሰማራል፣ ከመንደር ወደ መንደር እየዞረ መኖርም ይገባዋል። እንዲህ ሁለቱ በሮች አይበቁህምን አለኝ። ይህንንም ከሰማው በኋላ ስለ ቅዱስ እስጢፋኖስ እንደሚናገር የንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስን ሥጋም ወደ ሌላ የተረጋጋ ሲወሰድ እንደሚሻ አስተዋልሁ። የመጀመሪያዊቱ ራእይን ወጥቼ በነገርሁት ጊዜ ስለ ወይፈኑ ያየሁትን ራእይ አልነገርኩትም ነበርና እንዲህ አለኝ። እርሱ የሚለኝን ሰማ ዘንድም ተስፋ ነበረኝ። ሁለተኛይቱንም ራእይ ነገርሁት። ይህም ሊቀ ጳጳስ ቅዱስ አባ ዮሐንስም ልጄ እንዲህስ ካየ በዘመናችንም እግዚአብሔር ይህን ከገለጸልስ እንደ መላእክት እግዚአብሔር መንግሥተ ሰማያትን በሕይወቱ ያየ እውነተኛ መስተጋድል የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቀዳሜ ሰማዕት ርዕሰ ዲያቆናት ንዑድ ክቡር ቅዱስ እስጢፋኖስን ሥጋውን እናፈልስ ዘንድ ይገባናል አለኝ። ሊቀ ጳጳስ ቅዱስ አባ ዮሐንስ ይህን ባለኝ ጊዜ ስለ ወይፈኑ የነገረኝን የምትመስል ሦስተኛይቱን ራእይ ነገርሁት። ከዚህ በኋላ ሁላችን ከሊቀ ጳጳሱ አባ ዮሐንስ ጋር ሆነን የጌታችን ኢየሱስ ክርስቶስ የባሕርይ አባቱ እግዚአብሔር አብን፣ የጌታችን ኢየሱስ ክርስቶስ የባሕርይ ሕይወቱ እግዚአብሔር መንፈስ ቅዱስን አመሰገንን። ያየሁትም ራእይ ሁሉ ከሊቀ ጳጳስ ቅዱስ አባ ዮሐንስ ምሳሌ ጋር አንድ ሆነ። ከዚህ በኋላ ይህ ሊቀ ጳጳስ ቅዱስ አባ ዮሐንስ በዚያች ቦታ ላይ ቆፍር ዘንድ አዘዘኝ። ቆፍሬም በራእይ የተገለጸልኝን መምህር አባት ገማልያል እንደነገረኝ ሆኖ አገኘው። በዚያች ጊዜም ብዙ ድንቅ ተአምርና ፈውስ ሆነ። ከንዑድ ክቡር ቅዱስ እስጢፋኖስ መቃብርም ደስ የሚያሰኝ ጣዕመ ጽናን የተመላ ታላቅ መዓዛ ወጣ። መዓዛውም በዙሪያ ወዳሉት ሁሉ እስከ 5 ምዕራፋት ድረስ መላ፣ ንጽጽታም ሆነ። የንዑድ ክቡር ቀዳሜ ሰማዕት ቅዱስ እስጢፋኖስ ሥጋውም እያንጸባረቀ ተገለጠ።
ያን ጊዜም በዚያ የርዕሰ ዲያቆናትና የክርስቶስ ቀዳሜ ሰማያት ቅዱስ እስጢፋኖስ ሥጋው በነበረባት ስፍራ የነበሩ ድውያን ሁሉ ተፈወሱ። ከጋኔን የዳኑ አሉ፣ ከሆድ በሽታም የዳኑ አሉ፣ ከቡዳ መንፈስም የዳኑ አሉ፣ ከሚያባንን መንፈስም የዳኑ አሉ። ዳግመኛም በማመንና በቅንነት ከልባቸውም ባለመጠራጠር ቀርበው በዚያች የቅዱስ እስጢፋኖስ ስፍራ የሚተኙ ወንዶችም ሴቶችም እስከ ዛሬ ድረስ እምነቱን ተቀብተውና ነክቷቸው በቀዳሜ ሰማያት ቅዱስ እስጢፋኖስ አማላጅነት በእግዚአብሔር ቸርነት እጅግ ይድናሉ። በዚያም እግዚአብሔር የመረጣቸው ስለ ቅድስት ወንጌልም መስፋት አብዝተው ያገለገሉ ቅዱሳን ሁሉ እየተገለጡ በጌታችን መድኃኒታችን ኢየሱስ ክርስቶስ ኃይል ይፈውሷቸዋልና ለዚህ ክብር ለጠራንና ለመረጠን አምላካችን ክብርና ምስጋና ጽንም ይገባዋል። የቀዳሜ ሰማያት ንዑድ ክቡር ቅዱስ እስጢፋኖስ አማላጅነቱና የአምላኩ ይቅርታ ከሁላችን ሕዝበ ክርስቲያን ጋር ይሁን ዘወትር በየጊዜውና በየሰዓቱ ለዘላለሙ አሜን። ታምረ ቅዱስ እስጢፋኖስ ጸሎቱና በረከቱ ለዘላለሙ በእውነት ከተወደዱ አገልጋዮቹ ጋር ይሁንና ፈጥና በምትደርስ አማላጅነቱ ለሚታመኑ ሁሉ ድንቅ ታምራትን የሚያደርግ ንዑድ ክቡር ቀዳሜ ሰማያት ቅዱስ እስጢፋኖስ ሰማይንና ምድርን በውስጣቸው ያሉትንም ሁሉ በፈጠረ አምላኩ በእግዚአብሔር ኃይል ያደረገው ታምር ይህ ነው። በቤተ ክርስቲያኑ ግቢ ውስጥ በነበረ የተተከለበት ዘመኑ በማይታወቅ ጫፎቹም በፀሐይና በነፋስ በወጀብም በደረቁ ታላቅና ግዙፍ ዛፍ ላይ ቀዳሜ ሰማያት ቅዱስ እስጢፋኖስ ድንቅ ታምሩን ገለጸ። ያ ታላቅና ግዙፍ ዛፍም በቤተ ክርስቲያኑ ክዳን ላይ ሊወድቅ ዘሞ ነበር። ስለዚህም ካህናቱና ምዕመናኑ በንዑድ ክቡር ቀዳሜ ሰማያት ቅዱስ እስጢፋኖስ ቤተ ክርስቲያን ላይ ወድቆ ጠፈረ ቤተ ክርስቲያኑ እንዳያፈርሰው ዛሬ እንቁረጠው እያሉ ይማከሩ ዘንድ ጀመሩ። ካህናቱም ዛሬ ዕለተ ሰንበት ናትና ይህንን ታላቅ ዛፍ በዚች ሰንበት ቀን አንቆርጥም፣ ይህንን ታላቅ ዛፍ የምንቆርጠው ነገ ይህን ጊዜ ነው እንጂ ሲል መከሯቸው። ከዚህ በኋላም ካህናትና ምዕመናን ወደ የቤታቸው ሄዱ። በማግስቱም መጥረቢያቸውን ይዘው ያንን ታላቅ ዛፍ ይቆርጡት ዘንድ ተሰበሰቡ። መጥረቢያቸውንም ይዘው ወደ ቤተ ክርስቲያን ቅጽር ቢገቡ ያ ታላቅ ዛፍ ማንም ሳይነካው ወደ ኋላ ወድቆ አገኙት። ካህናቱና ምዕመናኑም ሁሉ ያ ታላቅና ግዙፍ ዛፍ ከቤተ ክርስቲያኑ ጠረፍ ላይ እንዳይወድቅ በንዑድ ክቡር ቀዳሜ ሰማያት ቅዱስ እስጢፋኖስ አማላጅነት ቅድስት ቤተ ክርስቲያኑን ጠብቆታልና። እግዚአብሔር ሥራ ምንኛ ድንቅ ነው ሲሉ አደነቁ። ያ ታላቅና ግዙፍ ዛፍም እስካሁን ድረስ በንዑድ ክቡር ቀዳሜ ሰማያት ቅዱስ እስጢፋኖስ ቤተ ክርስቲያን ቅጽረ ግቢ ውስጥ ይገኛል። እናንት የንዑድ ክቡር ቀዳሜ ሰማያት ቅዱስ እስጢፋኖስ ወዳጆች ሆይ ይህ በእግዚአብሔር አምላኩ ዘንድ የሕይወታችን አማላጅ ወዳጃችን ሊቀ ዲያቆናት ቀዳሜ ሰማያት ቅዱስ እስጢፋኖስ የሊቀ ነቢያት ኤልያስ ረድ ነቢይ ኤልሳ ሥራን በዚህ ታላቅ ዛፍ ላይ እንዳደረገ አስተውሉ። ከደቂቀ ነቢያት የአንዱ ምሳሩ ከዛቢያው ተነጥሎ ወደ ባሕሩ ጥልቅ በወደቀ ጊዜ ምሳሩ ከዛቢያው ተነጥሎ የወደቀበት እርሱ ራሱን ይዞ ወዮልኝ፣ ያውም የተወሶ እርሱም ጠፋ ተጨርሶ እያለ ጮኸ። ብእሲ እግዚአብሔር ነቢይ ኤልሳ ግን ከእንጨቱ ቅርፊት ቀርፎ በዚያ የባሕሩ ውሃ ላይ ጣለው፣ ምሳሩም በባሕሩ ላይ ተንሳፈፈ። ብእሲ እግዚአብሔር ነቢይ ኤልሳ እነሆ ምሳርህን ውሰድ አለው። ከደቂቀ ነቢያት አንዱ የሆነ ባለ ምሳሩም እጁን ዘርግቶ ምሳሩን ወሰደ። በዚህም ሁሉ ይህ ሊቀ ዲያቆናት ቀዳሜ ሰማያት ቅዱስ እስጢፋኖስ ታምርንና የጌታችንና የመድኃኒታችን አምላካችን ኢየሱስ ክርስቶስ የእውነትን ቃል በመስበክ የቅዱሳን ሐዋርያት አሰረ ትምህርትን ተከተለ።
የዚች የቅድስት አገር ካህናትና ምእመናን በታላቁ ክቡር ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ አማላጅነት ልዑል እግዚአብሔር በዚያ ታላቅና ግዙፍ ዛፍ ያደረገላቸውን ፍጹም ድንቅ ተአምር እያደነቁ አመሰገኑ። ወደየቤታቸውም በፍጹም ደስታና በምስጋናና በእልልታ አመሰገኑ። የከበረ ወዳጃችን ሊቀ ዲያቆናት የታላቁ ቀዳሜ ሰማዕት ቅዱስ እስጢፋኖስ ጸሎቱና በረከቱ በእውነት ይደርብን ለዘላለሙ አሜን።